سلام سلام ودي الفالس تكتاو تشاتشن دمنا لاتشو دمن قوياتشو زارين بليلا نيو يا باتولوجي رساتشن تمال سمتانال زاري من نيو دمو ريسبيراتوري تراكت باتولوجي نيهونال هينن شابتر بهولت كفلنا من نيو زاري سكا قماش يعلون النهلن قتلو دمو كا قماش بوهلي يعلون النهلن مالس نعبراتشون قويو شي ريسبيراتوري تراكت باتولوجي ويم ريسبيراتوري باتولوجي من نلو كسيستميك باتولوجي ሁለተኛው ክፍል ነው የመጀመሪያው ክፍል ባለፈው ቫስኩላር ፓቶሎጂ አይተናል ዛሬ ደግሞ ሪስፓይራቶሪ እናያለን ማለት ነው በሪስፓይራቶሪ ፓቶሎጂ ስር ሰባት ሰብታይትሎችን እናያለን ወይም ደግሞ ሪስፓይራቶሪ ፓቶሎጂ ምንላቸው ሰባት ነገሮች አሉ የመጀመሪያው ናዞፋርኒክስ ላይ የሚኖር ፓቶሎጂ ነው ሁለተኛው ላርኒክስ ላይ ወይም voice box የሚባለው ላይ የሚኖረው ፓቶሎጂ ነው ሶስተኛው pulmonary infection ነው በዚህ ስር pneumonia እና TB እናያለን አራተኛው chronic obstructive pulmonary disease ወይም COPD የምንለው ነው ከዛ pulmonary hypertension ይኖራል finally ሰባተኛው lung cancer ይኖራል ማለት ነው እና አብራችሁን ቆዩ አሁን ከምን እንጀምራለን ከ nasopharynx ከሚባለው ፓቶሎጂ እንጀምራለን ማለት ነው እሺ የመጀመሪያው ናዞፋርኒክስ ላይ የሚኖረው ፓቶሎጂ አራት ዲዚዞችን የያዘ ነው እነዚህ አራት ዲዚዞችና ማናቸው የመጀመሪያው ሪናይተስ ምንለው ነው ሪናይተስ ምንለው ኢንፍላሜሽን ኦፍ ናዛል ሙኮሳ ማለት ነው በመጀመሪያው ናዞፋርኒክስ ማለት ይሄ ናዛል ካቪቲ ላይ ያለው ወይም ፋርኒክስ ኤሪያ ላይ የሚኖር ፓቶሎጂ ማለት ነው እና ይሄ ሪናይተስ ምንለው ኢንፍላሜሽን ኦፍ ናዛል ሙኮሳ ነው ይሄ ናዛል ሙኮሳ የሚባለው ፓርት ላይ ኢንፍሌምድ ሲሆን ወይም ኢንፌክሽን በሚፈጠርበት ጊዜ የሚኖር በሽታ ነው ማለት ነው ቲአይኤስ ካለበት ከዚህ በፊት እንዳለው ኢንፍላሜሽን ወይም ኢንፌክሽን ማለት ስለሆነና የናዛል ሙኮሳ ኢንፍላሜሽን ማለት ነው እና ኮዙ ምንድነው በምንድነው የሚመጣው ስንል ዘ ሞስት ኮመን ኮዝ የሚሆነው ሪኖ ቫይረስ ነው በቫይረስ የሚመጣ በሽታ ነው ሪኖ ቫይረስ ይባላል ኮዙ ማለት ነው እና ፕሬዘንቴሽኑ ወይም ማኒፌስቴሽኑ በሚናይበት ጊዜ ስኒዚንግ ይኖራል ወይም ማስነጠስ አለ ኮንጀስሽን አለ እና ደግሞ ራኒንግ ኖዝ ኮመን ኮልድ ላይ የሚኖር ራኒንግ ኖዝ ወይም አፍንጫችን ያለማቋረጥ ፈሳሽ ያመርታል ማለት ነውና እነዚህ ክሊኒካል ማኒፌስቴሽኖቹ ናቸው ማለት ነው የሪናይተስ እና አለርጂክ ሪናይተስ የሚባል አለ ብዙ ጊዜ ይሄ የሽታ አለርጂ ብለን የምንጠራው ማለት ነው እና የአለርጂክ ሪናይተስ የምንለው የሪናይተስ ሰብ ታይፕ ነው ሃይፐርሴንሲቲቪቲ ሪአክሽን በሚኖርበት ጊዜ ለምሳሌ ፖለን ካለ የሚሸተን ነገር ካለ ምናምን ይሆን ሃይፐርሴንሲቲቭ የሆነበት ነገር ካለ እና ደግሞ ኢንፍላማተሪ ኢንፊልትሬት ዊዝ ኢዮዝኖፊልስ ይሄ ዋይት ብለድ ሴልስ የምንላቸው ማለት ነው እና ከአስማ ጋርም አሶሺየትድ ይሆናል ማለት ነው እና የሆነ የሚሸተን አለርጂ የሆነብን ነገር ካለ አለርጂክ ሪናይተስ ይመጣብናል ኢትስ ኤ ሰብ ታይፕ ኦፍ ሪናይተስ ማለት ነው ስለዚህ የናዞፋርኒክስ የመጀመሪያው በሽታ ሪናይተስ ይባላል ሁለተኛው ናዛል ፖልፕ የሚባለው ነው ናዛል ፖልፕ የምንለው ይሄ አፍንጫችን አካባቢ የሚኖር እጢ ማለት ነው እጢ ሲወጣብን ነው እና ምንድነው ካለን ኢትስ ፕሮትሮሽን ኦፍ ኢዴማተስ ኢንፍሌምድ ናዛል ሙኮሳ ኢዴማተስ የሆነ ስትራክቸር ይኖራል ወይም በውስጡ ፍሉድ ያዘ ማለት ነው እሱ አለ እና ኢንፍሌምድ ሲሆን ናዛል ሙኮሳችን እጢ ሊያመጣ ይችላል እና ሄም ናዛል ፖልፕ ይባላል ማለት ነው በምንድነው ትሪት የሚደረገው የሚለውን ካየን በሰርጀሪ ነው ውስጥ የሆነ ያበጠ ነገር ስለሆነ ሊኖር የሚችለው በሰርጀሪ ሪሙቭ ሊደረግ ይችላል ማለት ነው እና ዩዥዋሊ ሰከንደሪ ቱ ሪፒትድ ቦትስ ኦፍ ሪናይተስ ኦልሶ ኦከርስ ኢን ሲስቲክ ፊብሮሲስ ኤንድ አስፕሪን ኢንቶለራንት አስማ ሲስቲክ የሆነ ፊብሮሲስ ካለ ወይም ያኔ እንትን ላይ ኔክሮሲስ ላይ እንዳየነው የመጀመሪያ ቪዲዮአችን ላይ ሲስቲክ የሆነ ፊብሮሲስ ካለ እዚ ላይ ኦከር ሊያደርግ ይችላል ፕላስ ደግሞ አስፕሪን ኢንቶለራንት አስማ ካለ ወይም በአስፕሪን ሊመለስ ያልቻለ አስፕሪንን ቶለሬት ማድረግ የማይችል አስማ ካለ ናዛል ፖልፕ ሊፈጠር ይችላል ማለት ነው አስፕሪን ኢንቶሌራንት አስማ ኢዝ ካራክተራይዝድ ባይ ዘ ትራያድ ኦፍ አስማ አስፕሪን ኢንዱስድ ብሮንኮስፓዝም ኤንድ ናዛል ፖልፕ ሲን ኢን 10% ኦፍ አስማቲክ ፔሸንት ይሄ የአስማቲክ ፔሸንቶች ወይም ደግሞ አስማ ያለባቸው ፔሸንቶች ላይ 10% ብቻ ነው ልናይ የምንችለውና ትራያድ የሆነ አስማ ነው ሊኖር የሚችለው ብሮንኮስፓዝም ሊኖር ይችላልና ናዛል ፖልፕ ሊኖር ይችላል ማለት ነው ይሄ ሁለተኛው የናዞፋርኒክስ ፓቶሎጂ ወይም በሽታ ነው ሶስተኛው አንጂዮፊብሮማ ነው አንጂዮፊብሮማ የምንለው ደግሞ የናዛል ሙኮሳ ቤናይን ቲዩመር ነው ወይም ደግሞ ገና ቤናይን ስቴጅ ላይ ያለ ወደ ካንሰር እየሄደ ያለ
በሽታ ከሆነ አንጂዮፊብሮማ እንለዋለን ማለት ነው እና ኢትስ ኤ ኮምፖዝድ ኦፍ ላርጅ ብለድ ቬዘልስ ኤንድ ፊብረስ ቲሹ ትልልቅ ብለድ ቬዘሎችን ሊይዝ ይችላል ፊብረስ ቲሹዎችን ሊይዝ ይችላል እና አዶለሰንት የሆኑ ሜሎች ላይ ነው እንትን የሚለው እና ኢፒስታሲስ ይኖራል ፕሬዘንቴሽኑ ወይም ማኒፌስቴሽኑ ፕሮፊውዝ የሚያደርግ ኢፒስታሲስ ወይም ወደ ሌላ ቦታ መሄድ የሚችል ሊሆን ይችላል አንጂዮፊብሮማ ማለት ነው ነገር ግን ቤናይን ቲዩመር ነው አራተኛው ናዞፋረንጂያል ካርሲኖማ የሚባለው ደግሞ ማሊግናንት ሲሆን ማለት ነው አንጂዮፊብሮማ ላይ ቤናይን ብለን ነበረ እዚህ ጋር ደግሞ ወደ ማሊግናንት ቲዩመር ሲቀየር ናዞፋረንጂያል ካርሲኖማ ይባላል ማለት ነው አሶሺየትድ ዊዝ ኢቢቪ ክላሲካሊ ሲን አፍሪካን ቺልድረን ቻይልድ አዳልትስ ኢቢቪ ይኖራል ይሄ ማለት ምን ማለት ነው ይሄ የሆነ ኢዴማተስ የሆነ structure እንዲኖር ያደርጋል ማለት ነው የኔ ተቋጠረ ነገር እንዲኖር ያደርጋል እና ባዮፕሲ ዩዥዋሊ ሪቪልስ ፕሊዮሞርፊክ ኬራቲን ፖዚቲቭ ኤፒቴሊያል ሴልስ በባዮፕሲ በሚታይበት ጊዜ ወደ ናዞፋረንጂያል ካርሲኖማ እየተቀየረ ነው ማለት ኬራቲን ያለባቸው ወይም ኬራቲን የሚያሳዩ ኬራቲን ፖዚቲቭ የሆኑ ኤፒቴሊያል ሴሎች ይታያሉ ማለት ነው በባዮፕሲ ኢን ዘ ባክግራውንድ ኦፍ ሊምፎሳይትስ ወይም ሊምፎሳይቶቻችን ላይ ከጀርባቸው እነዚህ ኬራቲን ፖዚቲቭ የሆኑ ኢፒቴሊያል ሴሎች እንዲታዩ ያደርጋል ማለት ነው እና ደግሞ often it presents with involvement of cervical lymph node እነዚህ cervical lymph nodesም አብዛኛው involve ይደረጋሉ ማለት ነው ስለዚህ እነዚህ አራት ያየናቸው በሽታዎች ማለት ሪናይተስ አለ ናዛል ፖልፕ አለ አንጂዮፊብሮማ አለ ናዞፋረንጂያል ካርሲኖማ አለ እነዚህ በሙሉ ናዞፋርኒክስ ላይ የሚኖሩ አራት በሽታዎች ናቸው ማለት ነው የመጀመሪያው የሪስፓይራቶሪ ፓቶሎጂ በሽታ ወይም ናዞፋርኒክስ የምንለው ሁለተኛው ላርኒክስ ወይም ደግሞ ቮይስ ቦክስ ላይ ሊፈጠሩ የሚችሉ በሽታዎችን እናያለን ማለት ነው ከዚህ ውስጥም የመጀመሪያው አኪዩት ኢፒግሎቲስ የምንለው ነው ኢፒግሎታይቲስ የምንለው ነው ይሄ ደግሞ ምን ማለት ነው ኢንፍላሜሽን ኦፍ ዘ ኢፒግሎቲስ ኮዝድ ባይ ሄሞፊለስ ኢንፍሉዌንዛ ታይፕ ቢ ቫይረስ ማለት ነው ዘ ሞስት ኮመን ኮዝ ነውና ኢፒግሎቲስ የምትባለው እንትን ስትራክቸር ላይ ጉሮሯችን ጋር ያለችው ኢፒግሎቲስ የምትባለው ስትራክቸር ላይ የሚኖር ኢንፍላሜሽን ከሆነ በሄሞፊለስ ኢንፍሉዌንዛ ታይፕ ቢ ቫይረስ የሚከሰት ከሆነ አኪዩት ኢፒግሎታይተስ እንለዋለን ማለት ነው እና በአብዛኛው የሚከሰተው ነን ኢሚዩናይዝድ የሆኑ ቺልድረኖች ላይ ነው ወይም ያልተከተቡ ህፃናት ላይ ሊከሰት ይችላል ማለት ነው ማኒፌስቴሽኖቹን ወይም ደግሞ ክሊኒካሊ በምንድነው ፕሬዘንት የሚያደርጉት የሚለውን ስናይ ሃይ ፊቨር ይኖራል በጣም ትኩሳት ይኖራቸዋል ሶር ትሮት አለ የጉሮሮ ህመም ይኖራል ዲስፌጂያ አለ መፍልድ የሆነ ቮይስ አለ ቮይሳችን ይቀየራል ምክንያቱም ላርኒክስ ቮይስ ቦክስ የምንለው ፓርት ስለሆነ ኤርዌይ ኦብስትራክሽንም ሊኖር ይችላል ማለት ነው አኪዩት ኢፒግሎቲስ ካለ ሁለተኛው ምንድነው ማኔጅ የሚደረገው ባይ ዘ ወይ ይሄ አኪዩት ኢፒግሎቲስ ኢፒግሎታይተስ ያው ኢንፍላሜሽን አይደለ ኢንፍላሜሽን እስከሆነ ድረስ ደግሞ በአንቲ ኢንፍላማቶሪ ድራጎች ማኔጅ ማድረግ እንችላለን ሁለተኛው ክራፕ የሚባለው ወይም ደግሞ ላረንጂዮ ትራኪዮ ብሮንካይተስ የሚባለው ነው ሶስት እዚህ ጋር ሶስት ኦርጋኖችን ነው የነካን ያለ ነው ላርኒክስ አለ ትራኪ አለ ብሮንካይስ አለ ወይም ደግሞ ብሮንኪዮልስ አሉ ማለት ነው ስለዚህ እነዚህ ሶስቱን የሚያያዘ በሽታ ከሆነ ላረንጂዮ ትራኪዮ ብሮንካይተስ ይባላል ስለዚህ ይሄ ማለት ምን ማለት ነው የሚለውን ስናይ it's inflammation of upper airway parainfluenza virus is the most commonest cause upper airway አየር የሚገባባቸው እና የሚወጣባቸው ከሳንባ ቀጥሎ ከፍ ብለው ያሉ upper partsዎች አሉ አይደል እነሱ ላይ የሚኖር inflammation ከሆነ ላርኒክስንም ትራኪያንም ብሮንካይንም የሚያካትት ስለሆነ ላረንጂዮ ትራኪዮ ብሮንካይተስ ይባላል ማለት ነው እና በአብዛኛው most common cause ሄሊ ከሰተ የሚችለው parainfluenza virus ካለ ነው እና ፕሬዘንት የሚያደርገው ወይም ክሊኒካል ማኒፌስቴሽኑ ምንድነው ባርኪንግ ካፍ ይኖራል ይሄ በጣም የሆነ የማጓራት የምንለው ነገር አለ አይደል ልክ ውሻ ሲጮህ እንደሚጮህ እንደሚያወጣው አይነት እንደሱ አይነት ሳል ነው እናስለው በጣም ወፍራም የሆነ ሳል ነው ወይም ደግሞ ሆርስ ካፍ እንለዋለን ማለት ነው እና ይሄ ክሊኒካሊ ማኒፌስት የምናደርግበት ነው ሶስተኛው ላረንጂያል ፓፒሎማ ነው የላርኒክስ disease ማለት ነው ላረንጂያል ፓፒሎማ ደግሞ ልክ የቀደሙ ናዞፋርኒክስ ላይ እንዳየነው ቤናይን ፓፒላሪ ቲዩመሩ ነው ማለት ነው የቮካል ኮርድ ወይም የላርኒክስ ቤናይን ፓፒላሪ ቲዩመሩ ላረንጂያል
بابيلوما يبالال بيناين كهونا due to HPV 6 and 11 HPV مالت herpes virus نونا بزي با herpes virus مكنياتي ميمتانو single adults and انتنو adults لاي single نميهونا وين ماندنو children لاي multiple يونيشلال وين بزول يونيشلال مالتنونا قدم اندالو زانيو لاي اندالو horse يونا sound وين barking sound لنهوطان شلالن مالتنو አራተኛው ላረንጃል ካርሲኖማ የምንለው ነው ይሄ ደግሞ ስኳመስ ሲል ካርሲኖማ ሆኖ ዩዣሊ አራይዚንግ ፍሮም ኢፒቴሊያል ላይኒንግ ኦፍ ዘ ቮካል ኮርድ ኢፒቴሊያል ፓርቱ ነው ላይኒንጉ ላይ የሚፈጠር ሆኖ ስኳመስ ሲል ካርሲኖማ ነው ማለት ነው ሪስክ ፋክተሮቹን በመነይበት ጊዜ አልኮል ቶባኮ ምንጠቀም ከሆነ ላረንጃል ካርሲኖማ በጣም ሰሴፕቲብል ለን ማለት ነውና ኢታራይዝ ፍሮም ላረንጃል ፓፒሎማ ሬርሊ ነው እዚ ካርካል ነው ወይም ደግሞ ከቤናይን ቲዩመሩ አራይዝ ሊያደርግ የሚችለው በጣም ሬርሊ ነው አንድ አንዴ ብቻ ነው ከዚ ከላረንጃል ፓፒሎማ ተነስቶ ወደ ካርሲኖማ ሊያድግ የሚችለው ማለት ነው እና ለክ ላረንጃል ፓፒሎማ ላይ እንዳለው ፕሬዘንቴሽኑ ወይም ማኒፌስቴሽኑ ሊሆን የሚችለው ሆርስነስ የሆነ እንትን ነው ሳውንድ ነው ማለት ነውና ሌሎች ሳይኖችም ሊኖሩ ይችላሉ እንደ ካፍ አይነት ሶስተኛው ፐልሚነሪ ኢንፌክሽንስ የምንላቸው ናቸው አሁን መጀመሪያ ላይ ናዞፋርኒክስን አየን ከዛ ላርኒክስን አየን አሁን ሶስተኛ ላይ ፐልሚነሪ ኢንፌክሽንን እናያለን ማለት ነው ፐልሚነሪ ኢንፌክሽን ላይ ቤዚካሊ ሁለት ዲዚዞችን ነው የምናየው እነዛ ዲዚዞች ምንድናቸው አብዛኞቻችን የምናቃቸው ወይም ፋሚሊየር የሆናቸው ወርዶች ናቸው የመጀመሪያው ኒሞኒያ ይባላል ወይም በአማርኛ የሳምባ ምች የምንለው ማለት ነው ሁለተኛው ደግሞ ቲበርክሎሲስ ወይም ቲቪ ብለን የምንጠራው በሽታ ነው ማለት ነው እነዚህን እናያለን የመጀመሪያው ኒሞኒያ ነው ኒሞኒያ የምንለው ኢንፍላሜሽን ኦፍ ላንግ ፓራንካይሚያ ነው ወይም ደግሞ ላንግ መስል የላንግ መስሎች ኢንፍሌምድ በሚሆኑበት ጊዜ የሚፈጠር በሽታ ነው ኒሞኒያ የምንለው ማለት ነው በምን ይመጣል ካልን ታዲያ በኤስ ኒሞኒያ በሚባል ባክቴሪያ የሚመጣ ነው 75% የሚሆነው በኤስ ኒሞኒያ የሚመጣ ነው ማለት ነው እና ኢቶከርስ ወይ ኖርማል ዲፌንስስ አር ኢምፔርድ ለምሳሌ ኖርማል ዲፌንስ ሜካኒዝም እንላቸው አሉ ለምሳሌ ባክቴሪያዎች እንዳይገቡ ቫይረስ እንዳይገባ የሚያደርጉ ኖርማሊ ሰውነታችን አዳፕት ያደረጋቸው ዲፌንስ ሜካኒዝሞች አሉና እነሱ ኢምፔርድ በሚሆኑበት ጊዜ ነው እነዚህ ዲፌንስ ሜካኒዝሞች እናማናቸው የሚለውን በመናይበት ጊዜ የመጀመሪያው ካፍ ሪፍሌክስ በማይኖርበት ጊዜ ነው ካፍ ሪፍሌክስ ማለት አሁን ብዙ ጊዜ ሳል የሚያስለን ሳምባችን ውስጥ ሳናውቀው ከአየር ጋር ተቀላቅለው ታይኒ የሆኑ ማይክሮኦርጋኒዝሞች ሲገቡ ኦር ደግሞ ለናያቸው የምንችላቸው ነገር ግን በጣም ጥቃቅን የሆኑ ነገሮች ሲገቡ ካፍ ሪፍሌክስ በሚኖርበት ጊዜ ወደ ውጪ እንዲወጡ ያደርጋቸዋልና ይሄ ካፍ ሪፍሌክስ ኢምፔርድ ሆነ ማለት ለኒሞኒያ አንደኛው ኦካራንስ ምክንያት ሊሆን ይችላል ማለት ነው እና ደግሞ ሙኮሲሊያሪ ስኬለተር ከሌለ ነው የሆነ ሲሊያ የሚመስሉ ጸጉር የሚመስሉ እንትኖች አሉ ባክቴሪያን የሚከላከሉ ደስትን የሚከላከሉ እነሱም ዳሜጅድ ከሆኑ ኦር ደግሞ ሙከስ ፕለጊንግ ካለ ነው ሙከስ ፕለጊንግ ማለት ይሄ ኤርዌይ ትራክታችን ላይ የሚኖረው ሙከስ እንትን ካለው ከደፈነው ነው ያንን ቲዩብ ከደፈነው ወይም ፕለግ ካደረገው ይሄም አንደኛው ኒሞኒያ እንዲከሰት ምክንያት ሊሆን ይችላል ማለት ነው ኦር ደግሞ ኦርጋኒዝሙ ሃይሊ ቫይሮለንት ሊሆን ይችላል ለዛ ባክቴሪያ ወይም ደግሞ በጣም ተጋላጭ ሊሆን ስለሚችል ይሄኛው አንዳንድ እንትኖቹ ናቸው ሰሴፕቲብል የምንሆንባቸው ሚንስ ናቸው ማለት ነው ክሊኒካል ፊቸሮቹን በመናይበት ጊዜ ፊቨር ይኖራል በጣም ሙቀት ይኖራል ፕሮዳክቲቭ ካፍ አለው የሎ ግሪን ፐስ ያለው ወይም ደግሞ ረስቲ ወይም ብለድ ዲስፑተም ያለው ፕሮዳክቲቭ የሆነ ካፍ ማለት ነው ወይም አከታ ያለው ሳል ሊኖር ይችላል ታኪፒኒያ ሊሆን ይችላል ታኪፒኒያ ማለት ፋስት ብሪዝ ሊኖር ይችላል ቶሎ ቶሎ ልንተነፍስ እንችላለን ይሄ ታኪፒኒያው ከምን ጋር ነው ቸስት ፔን ይኖራል እዚ ፕሊዩራል ካቪቲ አካባቢ ወይም ደረታችን ጋር ሳምባን አቅፎ የሚይዘው ካቪቲ አለ አይደለ ፕሊዩራል ካቪቲ የምንለው እሱ አካባቢ ቸስት ፔን ሊኖር ይችላል ደረታችንን ሊያመን ይችላል እና ቶሎ ቶሎ ነው የምንተነፍሰው ማለት ነው ብሪዝ ሳውንዳችንም ሊቀንስ ይችላል ቶሎ ቶሎ ብንተነፍስም የትንፋሻችን ድምጽ ሊቀንስ ይችላል ደልነስ ሊኖር ይችላል ፐርከሽን በምናደርግበት ጊዜ እና ደግሞ ኢንፍላሜሽን ነውና ኒሞኒያ ዊሲ ካውንት ይጨምራል የግዴታ ማለት ነው እነዚህ ካሉ ኒሞኒያ ነው ብለን ሰጀስት እንድናደርግ ምክንያት ይሆኑናል ማለት ነው ዲያግኖሲሱን በምናይበት ጊዜ ቸስት ኤክስሬ ነው በአብዛኛው ሜድ የሚደረገው
ወይም ደግሞ የሚሰጣው ቻስት ኤክስሬ ነው። ደረታችን ወይም ሳምባችን ያለበት ቦታ ኤክስሬ እንዲነሳ ነው የሚደረገው። ኦር ደግሞ ስፑተም ግሬን ስቴን እና ካልቸር ሊኖር ይችላል፣ ብለድ ካልቸር ሊኖር ይችላል። ግን ይሄ ታይም ስለሚፈጅ ምክንያቱም ባክቴሪያዎቹ ካልቸር ብናደርጋቸው በአንድ ቀን አድገው ስለማይጨርሱ ኦር ደግሞ የምንፈልገውን ውጤት ላያሳዩን ስለሚችሉ የሚመረጠው ሜተድ ግን ቸስት ኤክስሬ ነው ማለት ነው። ስለዚህ ላንግ ላይ ዋይት ከለር ታየ ማለት በኤክስሬ ኦኬ ብለን ኒሞኒያ ነው ብለን ልንናገር እንችላለን ማለት ነው። እና ቸስት ኤክስሬ አይተን ግን አራት ነገሮችን መናገር እንችላለን። ኒሞኒያን ለአራት መክፈል እንችላለን። ኤክስሬው ላይ ባየ ነው የላንግ ምስል ተነስተን ማለት ነው። የመጀመሪያው ሎባል ኒሞኒያ ይባላል። ሁለተኛው ብሮንኮ ኒሞኒያ ይባላል ወይም ብሮንኪያል ኒሞኒያ ይባላል። ሶስተኛው ኢንተርስቲሻል ወይም ኤቲፒካል ኒሞኒያ ይባላል። አራተኛው አስፓይሬሽን ኒሞኒያ ይባላል ማለት ነው። እነዚህም በአጭሩ ምን ማለት እንደሆነ ትርጉማቸው እናያለን። የመጀመሪያው ሎባር ኒሞኒያ ያለው ነው። ሎባር ኒሞኒያ ማለት ኢትስ ካራክተራይዝድ ባይ ኮንሶሊዴሽን ኦፍ ተ ኢንታየር ሎብ ኦፍ ተ ላንግ። በእንትን በምናይበት ጊዜ በኤክስሬይ በምናይበት ጊዜ ኢንታየር ሎብ ወይም ጠቅላላ ወይ በግራም ወይ በቀኝም ያለው ወይ ሁለቱም በሙሉ ሎቡ ኮንሶሊዴት በሚያደርግበት ጊዜ ነው ወይም ደግሞ አፌክትድ ሆኖ ካየነው ሎባር ኒሞኒያ ይባላል። ዩዥዋሊ ባክቴሪያ ያለው ወይም በባክቴሪያ የሚመጣ ነው እንደዚያ ያደረገው እና ይሄ ባክቴሪያ ስሙ ማን ይባላል? ስትሪፕቶኮከስ ኒሞኒያ ይባላል። 95% እሱ ነው እንትን የሚለው ኦር ደግሞ ክለብሲላ ኒሞኒያ ሊሆን ይችላል። ይህም ማይክሮባዮሎጂ ላይ የምናየው ይሆናል። እነዚህ ባክቴሪያዎች ምንድን ናቸው፣ ግሩፓቸው ምናምን የሚለው እና በአብዛኛው ሎባር ኒሞኒያ ከሆነ ወይ ስትሪፕቶኮከስ ኒሞኒያ ነው ኦር ደግሞ ዊዝ ሎው አማውንት ወይም 5% የሚሆነው ደግሞ ክለብሲላ ኒሞኒያ ሊሆን ይችላል ማለት ነው። እና ክላሲካል ግሮስ ፌዝስ ኦፍ ሎባር ኒሞኒያ፣ ሎባር ኒሞኒያ እንደዚህ ነው ካለን አራት እንትኖች አሉት፣ ፌዞች አሉት። አንደኛው ኮንጀስሽን ሊሆን ይችላል። ኮንጀስሽን ማለት ኢዴማና ብለድ ቨዝሎቻችን ኮንጀስትድ እንዲሆኑ ካደረጋቸው ማለት ነው። ኮንጀስሽን ሊፈጠር ይችላል። ወይም ሳምባችን ላይ ኢዴማ ወይም ውሃ የመቋጠር ነገር ካለ ኮንጀስሽን ሊኖር ይችላል ማለት ነው። ሎባር ኒሞኒያን የምንናገርበት ነው። ሁለተኛው ሬድ ሄፓታይዜሽን ይባላል። ሬድ ሄፓታይዜሽን ማለት ኤክሱዴት ሊኖር ይችላል። ኤክሱዴት ማለት የሆኑ ሴል የሚመስሉ ማለትም የሆነ ፍሉድም ሊሆን ይችላል ኦር ደግሞ ጠጣር ነገርም ሊሆን ይችላል ሳምባችን ውስጥ ካለ ነው። ኦር ደግሞ ኒትሮፊልስ ሊሆኑ ይችላሉ፣ ሄሞሪጅ ፊሊንግ ሊሆን ይችላል። አልቪዮላር ሳክ ውስጥ ነው ይሄ ሁሉ ነገር የሚሆነው ማለት ነው። እና ለላንግ ስፖንጅ የነበረውን ላንግ እንትን ሶሊድ የሆነ ኮንሲስተንሲ እንዲኖር ያደርገዋል ማለት ነው። የሆነ ጠንካራ እንዲሆን ያደርገዋል እነዚህ ነገሮች ስላሉ። ሶስተኛው ግሬ ሄፓታይዜሽን ነው። ምንድን ነው ይሄ ደግሞ ግሬ ሄፓታይዜሽን የምንለው? ይሄ ኤክሱዴት ውስጥ ወይም ደግሞ ይሄ ውሃ አቁሮ ኦር ደግሞ ሶሊድ ማቴሪያል አቁሮ ተቀምጧል ያልነው ኤክሱዴት ውስጥ ሬድ ሴሎች ዲግሬድ የሚያደርጉ ከሆነ ደግሞ ግሬ ሄፓታይዜሽን ይባላል። አራተኛው ሪዞሉሽን ማለት ነው። ይሄ የሎባር ኒሞኒያ ታይፖች ናቸው ማለት ነው። ሁለተኛው ብሮንኪያል ኒሞኒያ የምንለው ብሮንከስ አካባቢ እንትን ካለ ነው፣ ወይም ደግሞ ብሮንኪዮልስ አካባቢ ኮንሶሊዴት አድርጎ ከቀረ ነው ወይም ከተጠራቀመ ብሮንኪዮ ኒሞኒያ ይባላል። ሎባር ኒሞኒያ የሚባለው ኢንታየር ላንግ ላይ ከሆነ ነው። ብሮንኪዮ ኒሞኒያ የሚባለው ደግሞ ብሮንካይ ላይ ካለ ማለት ነው። ይሄም በቫራይቲ ኦፍ ባክቴሪያል ኦርጋኒዝሞች ሀፕን ሊያደርግ ይችላል ማለት ነው። ሶስተኛው ኢንተርስቲሽያል ወይም ደግሞ ኤቲፒካል ኒሞኒያ ነው። ይሄ ስሙም እንደሚነግራል ኢንተርስቲሽያል ፓርት ላይ ኢንፊልትሬሽን ካለ ነው፣ ወይም ደግሞ ይሄ ኢንሳይድ ፓርት የምንለው ማለት ነው። እሱ ላይ እንትን ካለ ነው። ፕሬዘንት የሚያደርገው ሚልድ አፐር ሪስፓይራቶሪ ሲምፕተምስ እንትን ነው። ትንሽ ስቡተም ነው የሚኖረው ወይም ይሄ እንትን የሚለው ፈሳሽ ኦር ደግሞ ሎ ፊቨር ወይም ትንሽ ትኩሳት ብቻ ያለው ነው የሚሆነው ማለት ነው። እና ሚድል የሆነ አፐር ሪስፓይራቶሪ ሲምፕተሞችን የሚያሳይ ከሆነ ኢንተርስቲሻል ወይም ኤቲፒካል እንለዋለን። በባክቴሪያ ወይም በቫይረስ ሊመጣ ይችላል። አራተኛው አስፓይሬሽን ኒሞኒያ የሚባለው ነው። አስፓይሬሽን ኒሞኒያ ደግሞ አስፓይሬት ሊያደርጉ ይችላሉ ብለን በምንጠብቃቸው ፔሸንቶች ላይ የሚፈጠር ነው። እነዚህ አስፓይሬት የሚያደርጉ ፔሸንቶች ምን አይነቶች ናቸው ስንል አንደኛ አልኮል በጣም የሚጠቀሙ ፔሸንቶች ሊሆኑ ይችላሉ፣ ኦር ደግሞ ኮማ ውስጥ የገቡ ፔሸንቶች ሊሆኑ ይችላሉ፣ ወይም ደግሞ ኢፒለፕሲ ያለባቸው ፔሸንቶች ሊሆኑ ይችላሉ። አስፓይሬሽን ኒሞኒያ የሚታይባቸው ማለት ነው። እና ሞስት ኮመንሊ ኦፍ እንትን ኦከር የሚያደርገው አኔሮቢክ ባክቴሪያ ላይ ኦሮፋርኒስ ላይ ሊኖር በሚችል አኔሮቢክ ባክቴሪያ አማካኝነት አስፓይሬሽን ኒሞኒያ ሊከሰት ይችላል ማለት ነው። ኒሞኒያን በዚህ ጨረስን። የመጨረሻው የፐልሚነሪ ኢንፌክሽን ታይፕ ደግሞ
تيوبركلوسيس ويم تي بي የምንለው ነው ማለት ነው ይሄ ቲበርክሎሲስ ወይም ቲቪ የምንለው ምንድነው ዲዩ ቱ ኢንሃሌሽን ኦፍ ኤሮሶላይዝድ ማይኮባክቴሪየም ቲበርክሎሲስ በማይኮባክቴሪየም ቲበርክሎሲስ አማካኝነት የሚመጣ ነው እና ኢልሄልስ እናደርገው ነው ኤር ላይ ወይም አየር ላይ በሚኖር ማይኮባክቴሪየም ቲበርክሎሲስ አማካኝነት እሱን ኢንሄልስ እናደርግ የሚፈጠር በሽታ ነው ማለት ነው ፕራይመሪ ቲቪ እና ሰከንደሪ ቲቪ ብለን በሁለት መክፈል እንችላለን primary tv በምናይበት ጊዜ initial exposure ላይ ወይም ደግሞ ገና በመጀመሪያ exposed በመሆንበት ጊዜ የሚይዘን ነው ማለት ነው primary tv የሚባለው እና generally asymptomatic ነው ምንም አይነት symptom አያሳይም primary tv እንትን ካለን ነገር ግን ወደ ppd ሊቀየርብን ይችላል ማለት ነው ከቆየን ካልታከምነው እና ሚልድቱ ሞደሬት ሊሆን ይችላል በሽታው ትንሽ ወይም ደግሞ መካከለኛ ሊሆን ይችላል ፕራይመሪ ከሆነ ማለት ነው ሰከንደሪ ቲቪን በመናይበት ጊዜ ደግሞ አራይዘስ ዊዝ ሪአክቲቬሽን ኦፍ ማይኮባክቴሪየም ቱበርክሎሲስ ሪአክቲቬት ሲያደርግ ወይም እንደ አዲስ ሲጀምር እንደ አዲስ ሪአራይዝ ማድረግ ሲጀምር አራይዝ ማድረግ ሲጀምር በፊት የነበረው ፕራይመሪ ቲቪ አራይዝ ማድረግ ከጀመረ ድጋሚ ሰከንደሪ ቲቪ እንለዋለን ማለት ነው ኮመን ሳይቱን በመናይበት ጊዜ እንትን ነው አፐር apex of the lung ነው ወይም ደግሞ upper lobe ነው common site ማለት ነው ከላይ ያለው የlung lobe የእንትኑ ነው ማለት ነው መገኛው ነው ማለት ነው እና reactivation is commonly due to aids may also be seen with aging ለምሳሌ aids ያለባቸው patientsዎች ላይ reactivation ብዙ ጊዜ ይኖራል ምክንያቱም immunityያቸው የመጨረሻ ዜሮ ደመሆን ስለሚሄድ ማለት ነው እና በaging ሊታይ ይችላል ማለት ነው እና formes cavity foci of caesar's necrosis may also lead to miliary pulmonary tv or tuberculosis bronchopneumonia caesar's necrosis ይፈጥራሉ caesar's necrosis ማለት የመጀመሪያ ፓቶሎጂ ክላሳችን ላይ እንዳየነው cheese like appearance የሚፈጥሩ ሴሎች እየሞቱ ሲመጡ የሚፈጠር ነው ብለን ነበርና caesar's necrosis ሊያሳይ ይችላል or ደግሞ ቲበርክሎስ ብሮንካይኒሞኒያ እንዲፈጠር ሊያደርግ ይችላል ክሊኒካል ፊቸሮቹን በመናይበት ጊዜ ፊቨር ሊኖር ይችላል ናይት ስዌት ሊኖር ይችላል ተኩሳት አለ ማታ ማታ በጣም ማላብ አለ ካፍ ሄሞፕታይሲስ ሊኖር ይችላል ዌት ሎስም ሊኖር ይችላል ማለት ነውና ይሄን ቲበርክሎሲስን በባዮፕሲ በመናይበት ጊዜ የባዮፕሲ ሪዛልቱ ምንድነው የሚሰጠን ሴዚቲንግ ግራኑሎማስ ሊኖራል ሴዘስ ኔክሮሲስ ኬዘስ ኔክሮሲስ ይኖራል ብለን ስላወራን ኬዚቲንግ ግራኑሎማስ ሊኖር ይችላል ኤፍቢ ስቴኒንግ ሪቬልስ አሲድ ፋስት ባሲ ላይ ወይም ደግሞ ይሄ ባሲ ላይ የሚባለው አሲድ ፋስት ባሲ ላይ መኖሩን ሊነግረን ይችላል ማለት ነው ሲስተማቲክ ስፕሪድ ኦፍን ኦከርስ and can involve any tissue common sites include meninges cervical lymph nodes kidneys lumbar vertebrae spread አደረገ ማለት ወይም ደግሞ እየሰፋ ሄደ ማለት common sitesዎቹ ምን ይሆናሉ ማለት ነው meninges ሊሆን ይችላል meningitis ወይም የማንጅራት ገትር ሊያመጣ ይችላል cervical lymph node ላይ ሊኖር ይችላል kidney ላይ or ደግሞ lumbar vertebrae ላይ ሊሄድ ይችላል ማለት ነው ስለዚህ ቲቪን primary እና secondary ብለን ከፍለናል initial exposure ከሆነ primary ይባላል ሚልድቱ ሞደሬት ነው በሽታው ሊሆን የሚችለው secondary tv የምንለው ደግሞ reactivation of the previous tv ወይም ደግሞ በፊት የነበረው tv reactivated ሆነ ማለት secondary tv እንለዋለን ማለት ነው ሌላው pulmonary እና extra pulmonary tv ብለን በሁለት መክፈል እንችላለን pulmonary ያለው ላንግ ላይ ብቻ ሊሚትድ ሆኖ የሚቆይ ከሆነ ነው ኤክስትራ ፐልሚናሪ የምንለው ደግሞ ኤክስትራ ቱ ዘ ላንግ የሚቀጥል ከሆነ ነው ማለት ነው ስለዚህ እነዚህ ሶስቱ የሪስፓይራቶሪ ፓቶሎጂ ክፍሎች ናቸው የቀሩት አራት አሉ እስካሁን ያየነው ናዞፋርኒክስን አይተናል ላርኒክስን አይተናል ፐልሚናሪ ኢንፌክሽን ላይ ደግሞ ኒሞኒያና ቲቪን አይተናል ማለት ነው በቀጣዩ ቪዲዮአችን ደግሞ ከሲኦፒዲ ጀምረን እንቀጥላለን በቀጣይ ቪዲዮ እንገናኛለን